ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች፣ ዛሬ ስለ አርቲፊሻል ኢንተለጀንስ ፓርት 2 ወይም ክፍል 2 ቪዲዮ ሰርተን መጥተናል። እስከ መጨረሻው እንድትከታተሉን እንጋብዛችኋለን። እንግዲህ ይህን ቪዲዮ ከማየታችሁ በፊት ፓርት 1ን ያላያችሁ ካላችሁ መጀመሪያ ፓርት 1ን አይታችሁ ወደዚህ ወይም ፓርት 2 ቪዲዮ እንድትመጡ መክራችኋለሁ። ምክንያቱም ስለ አርቲፊሻል ኢንተለጀንስ ቤዚክ የሚባሉትን ሀሳቦች በመጀመሪያው ቪዲዮ ስለሰራናቸው አሁን በዚህ ቪዲዮ አንደግማቸውም። ስለዚህ ቀላልና ግልጽ እንዲሆንላችሁ መጀመሪያ ፓርት 1 እንድታዩት መክራችኋለሁ። ፓርት 1 ላይ ስለምን ምን ነበር ያወራኸው ካላችሁ ደግሞ ስለ አርቲፊሻል ኢንተለጀንስ ኢንትሮዳክሽን ወይም ቤዚክ ኢንትሮዳክሽን ቱ አርቲፊሻል ኢንተለጀንስ የሚለውን አይተናል። አርቲፊሻል ኢንተለጀንስ፣ ማሽን ለርኒንግ እና ዲፕ ለርኒንግ ምንድን ናቸው፣ ልዩነታቸውስ ምንድን ነው የሚለውንም አይተናል። ስለ አርቲፊሻል ኢንተለጀንስ አስፈላጊነት እና የአርቲፊሻል ኢንተለጀንስ ጎሉስ ምንድን ነው የሚለውንም አይተን ነበር። የአርቲፊሻል ኢንተለጀንስ ጥቅሙና ጉዳቱንም ለማየት ሞክረን ነበር። ሂስትሪ ኦፍ አርቲፊሻል ኢንተለጀንስ በቻልነው አቅም ለማየት ሞክረን ነበር። በመጨረሻም አማዞን አሌክሳ ስለተባለችው ቴክኖሎጂ ፕራክቲካሊ ዲሞንስትሬት አድርጌላችሁ ወይም አሳይቻችሁ ነው ያቆም ነው። ስለዚህ እነዚህን ያላያችሁ ካላችሁ መጀመሪያ እነዚህ ናይታችሁ ወደዚህ ወደ ፓርቱ ብትመጡ ቀላል ይሆንላችኋል። የፓርት ዋን ቪዲዮ ሊንክ ከታች ዲስክሪፕሽን አስቀምጭላችኋለሁ፣ እዛ ላይ ታገኙታላችሁ። እንግዲህ ዛሬ በዚህ ቪዲዮ የምናወረው ስለ ሌቭልስ ኦፍ አርቲፊሻል ኢንተለጀንስ ይሆናል ማለት ነው። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ካላችሁ ቻናላችንን ሰብስክራይብ በማድረግ አበረታቱን። ጥያቄም ሀሳብ ካላችሁ ኮሜንት ላይ አስቀምጡልን። አሁን ቀጥታ ወደ ዛሬው ትምህርታችን እንሄዳለን። መልካም ቆይታ። እሺ አሁን በመጀመሪያ የምናየው ሌቭልስ ኦፍ አርቲፊሻል ኢንተለጀንስ ነው። ሌቭልስ ኦፍ አርቲፊሻል ኢንተለጀንስ ስንል ስቴጅስ ኦፍ አርቲፊሻል ኢንተለጀንስ ወይም ክላስስ ኦፍ አርቲፊሻል ኢንተለጀንስ ማለት እንችላለን። እንግዲህ እንደሚታወቀው ዓለም ላይ ያሉ የአርቲፊሻል ኢንተለጀንስ ምርቶች ወይም ማሽኖች ሊሆን ይችላሉ፣ ቴክኖሎጂዎች፣ ሲስተሞችም ሊሆኑ ይችላሉ። ለዚህ እነዚህ ሲስተሞች አንድ አይነት የሆነ የኢንተለጀንስ ቢሄቪየር የላቸውም። አንዱ ከአንዱ ይለያያሉ ማለት ነው። ለዚህ ይህንን ነው አሁን የምናየው። ለማስታወስ ያክል ባለፈው ቪዲዮ ወይም በፓርት ዋን ቪዲዮ ማለት ነው ኢንተለጀንስ ቢሄቪየር ሊይዛቸው የሚችሉ ነገሮችን አይተናል። ከእነዚህ ውስጥ አንዱ ሌቭል ኦፍ ለርኒንግ ኦር አንደርስታንዲንግ ሊሆን ይችላል፣ ፓወር ኦፍ ፕሮብሌም ሶልቪንግ፣ ፓወር ኦፍ ቲንኪንግ፣ ፓወር ኦፍ ሪዝኒንግ እነዚህን ካፓቢሊቲዎች ነው ኢንተለጀንስ ቢሄቪየር የምንላቸው። ስለዚህ ሌቭልስ ኦር ስቴጅስ ኦፍ አርቲፊሻል ኢንተለጀንስ ስንል አንድ አርቲፊሻል ኢንተለጀንስ ሲስተም የደረሰበትን የኢንተለጀንስ ቢሄቪየር ነው ማለት ነው። እንግዲህ ከሞጁል ላይ እንደተገለጸው ሌቭልስ ኦፍ አርቲፊሻል ኢንተለጀንስ በሰባት ይከፈላሉ። ያንዳንዳቸውን ከማየታችን በፊት ግን በደንብ ክሊር እንዲሆንላችሁ አንድ ምሳሌ ላንሳላችሁ። እንግዲህ የሰው ልጅን ብንወስድ የኢንተለጀንስ ሌቭሉ ከተወለደበት ጀምሮ ቀስ እያለ እያደገ የሚሄድ ቢሄቪየር ነው ያለው ማለት ነው። እንግዲህ በዚህ ሂደት ውስጥ የተለያዩ ኢንተለጀንስ ሌቭሎችን ያሳልፋል። አንድ ሰው ሕፃን ገና እንደተወለደ ማለት ነው የቋንቋ ክህሎት፣ የመማር ወይም ፕሮብሌም ሶል የማድረግ ቢሄቪየሩ አነስተኛ ነው የሚሆነው። ሕፃን ልጅ እንግዲህ እንደተወለደ አካባቢ እሳት እንደሚፋጅ ሊያውቅ ይችላል። ስለት ነገር አካሉን እንደሚቆርጠው ላይገነዘብ ይችላል ማለት ነው። ነገር ግን ከትንሽ ጊዜ በኋላ እነዚህ ነገሮች ሊያውቅ ይችላል ማለት ነው። እሳት እንደሚፋጅ ወይም ስለት ነገር እንደሚቆርጥ ሊገነዘብ ይችላል። እንዴት ይገነዘባል? አንደኛው እሳቱ ራሱን ፈጅቶት ከዛ በኋላ ሲያመው ሊያውቅ ይችላል። አሊያም ደግሞ እናትና አባቱ እሳቱ እንደሚፋጅ ይነግሩታል፣ ለርን ያደርጋል ማለት ነው። ስለዚህ በዚህ ምክንያት ያውቃል ማለት ነው። ሶ አሁን ላይ ይህ ህፃን ከድሮ ወይም በፊት ከነበረበት አንድ ሌቭል ኢንተለጀንስ ካፓቢሊቲው እያደገ ይሄዳል ማለት ነው። ስለዚህ አሁንም ይሄ ህፃን እየቆየ በሄደ ቁጥር እሳትን ወይም ይሄ የሚፋጅ ነገርን ለጥሩ ነገር እንዴት መዋል እንዳለበት እያሰበ ሲሄድ ወይም እሳትን ለምግብ ማብሰያነት መጠቀም ሲጀምር ሌላም ስራ እያዋለ ሲሄድ ይሄ ልጅ ኢንተለጀንስ ቢሄቨሩ እያደገ ይሄዳል ማለት ነው። ስለዚህ ወደ አርቲፊሻል ኢንተለጀንስ ስንመጣም የአርቲፊሻል ኢንተለጀንስ ሌቭል ከዚህ የተለየ አይደለም፣ ወይም ደ ሴም ሴናሪዮ ነው ያላቸው።
እንግዲህ አርቲፊሻል ኢንተለጀንስ 7 ስቴጆች አሉት ብለናል። ከነዚህም የመጀመሪያው ስቴጅ 1 ላይ ሩል ቤዝ ሲስተም ነው የምናገኘው። ይህ ሌቭል እንግዲህ ከስሙ እንደምንረዳው ስራዎችን ወይም ኦፕሬሽኖችን የሚሰራው ቀድሞ በተሰጠው ህግ መሰረት ነው፣ ወይም ኢት ወርክስ ቤዝድ ኦን ፕሪዲፋይንድ ሩልስ ኤንድ ጋይድላይንስ ነው። እንግዲህ አሁን ላይ በዓለም ላይ ካሉት አብዛኞቹ የአርቲፊሻል ኢንተለጀንስ ውጤቶች ወይም ቴክኖሎጂዎች ሩል ቤስ ሲስተም ናቸው። እንግዲህ ሩል ቤስ ስንል ሲስተሞቹን ስናስተምራቸው እንደዚህ ከሆነ እንደዚህ አድርግ፣ እንደዚህ ከሆነ እንደዚህ አታድርግ እያልን ነው የምናስተምራቸው። ስለዚህ መጨረሻ ላይ ሲስተሞቹ ስራ ላይ በሚሆኑበት ሰዓት ባስተማርናቸው ህግ መሰረት ይሰራሉ ማለት ነው፣ ይሰራሉ። ስለዚህ ሩል ቤዝድ ማለት ይሄ ነው። ሁለተኛው የአርቲፊሻል ኢንተለጀንስ ስቴጅ ኮንቴክስት አዌርነስ ኤንድ ሬኮግኒሽን ነው። ከዚህ ስቴጅ ላይ የደረሱ የአርቲፊሻል ኢንተለጀንስ ሲስተሞች ወይም ማሽኖች ማለት ነው ከሰው ልጆች ጋር ኮንቴክስቹዋሊ መግባባት ይችላሉ። ሲስተሞቹ በሆነ ኮንቴክስት ላይ ይሰለጥናሉ ወይም ትሬን ያደርጋሉ ወይም ይማራሉ። ደን የሰለጠኑበትን ኮንቴክስት ባልሰለጠኑበት ኮንቴክስት አውለው ከሰው ልጆች ጋር ሪያክት ወይም አፕላይ ማድረግ ይችላሉ ማለት ነው። እንደ ቤስት ኤግዛምፕል ልንወስደው የምንችለው ቻትቦትን ነው። እንግዲህ ቻትቦት ማለት ሶፍትዌር ወይም ሲስተም ነው። የሰው ልጅ ከእነዚህ ማሽኖች እነዚህ ሲስተሞች ጋር በጽሁፍ አሊያም በቴክስት በምንለው ማለት ነው ቻት የሚያደርጉ ሲስተሞች ናቸው። ስለዚህ የሰው ልጅ በሚጠይቃቸው ሰዓት ኮንቴክስቹዋሊ አንደርስታንድ አድርገው ለተጠየቁት ጥያቄ ትክክለኛው መልስ ይመልሳሉ ማለት ነው። ስለዚህ አንድ ሰው ቻትቦቱ ሲጠይቀው ኮንቴክስቹዋሊ ተደርቶ ነው መልስ መመለስ ያለበት። ስለዚህ እዚህ ሲስተም ላይ ያሉት ምን ይባላሉ? ኮንቴክስት አዌርነስ ኤንድ ሬኮግኒሽን ተብሎ ይጠራል ማለት ነው። ስቴጅ ስሪ ላይ ዶሜን ስፔሲፊክ ኤክስፐርታይዝ ነው የምናገኘው። ከዚህ ሌብል ላይ የደረሱ የአርቲፊሻል ኢንተለጀንስ ውጤቶች ደግሞ በአንድ ዶሜን ወይም ስፔሲፊክ ኤሪያ ላይ ሀይ የሆነ ሀይሊ ኤክስፐርታይዝ ናቸው ማለት ነው። ስለዚህ እነዚህ ሲስተሞች በአንድ ዶሜን ላይ ብዙ ትምህርት ወይም ትሬን ይደረጋሉ ማለት ነው፣ ወይም ይማራሉ። ትምህርቱን ሲጨርሱ በተማሩበት ዙሪያ እንደ ፕሮፌሽናል ባለሙያ ሆነው ያገለግላሉ ማለት ነው። ለምሳሌ አይቢኤም ዲፕ ብሉ ማሽን ብናይ ይህ ማሽን እንግዲህ በቼስ ጨዋታ በጣም የሰለጠነ ማሽን ነው። ስለዚህ ይህን ማሽን የሰው ልጅ ሊያሸንፈው አይችልም። በጣም ብዙን የሰለጠነው ፕሮፌሽናል ነው ኦን ቼስ ጌም ማለት ነው። ስለዚህ በዚህ ዶሜን ላይ ሀይል ኤክስፐርታይዝ ነው ማለት ነው። ከዚህ ዶሜን ወጥተን ግን ሌላ ጨዋታ እንጫወት ብንለው ለምሳሌ ገበጣ ተጫወት ብንለው አይችልም፣ ቢኮዝ ኢትስ ዶሜን ስፔሲፊክ ስለሆነ ማለት ነው። ስለዚህ እነዚህ ሲስተሞች መጠቀም እንችላለን፣ ወይም እነዚህ ሲስተሞች ይህንን ካፓቢሊቲ ያላቸው ማለት ነው። እንግዲህ እነዚህ ሲስተሞች አብዛኛውን ጊዜ ለዲሲሽን ሜኪንግ ፐርፐዝ እንጠቀምባቸዋለን። ምክንያቱም ኤረር የመስራታቸው ወይም ምንድን ነው የሚባለው ችግር የመፍጠራቸው ፕሮባቢሊቲ አነስተኛ ነው ማለት ነው። ለምሳሌ አንድን ሲስተም በህግ ዙሪያ በደንብ ከተማረ፣ ስለዚህ ህጉን እያንዳንዱን ነገር ካወቀ ፍርድ ለመፍረድ አይቸገርም ማለት ነው። እንግዲህ አራተኛ ላይ ደግሞ አራተኛ ስቴጅ ላይ የምናገኘው ሪዝኒንግ ማሽን ነው። ከዚህ ሌብል ላይ የደረሱ የአርቲፊሻል ኢንተለጀንስ ሲስተሞች በሆነ ክስተት ላይ ሪዝን አውት ማድረግ ይችላሉ፣ ወይም ባጭሩ ኮዝ ኤንድ ኢፌክት ሪሌሽንሽፑን ሃንድል ማድረግ ይችላሉ ማለት ነው። እነዚህ ማሽኖች ወይም ሲስተሞች ከሰው ልጆች ጋር ዲቤት ወይም ኒጎቴት ማድረግ ይችላሉ፣ ምክንያቱም ሪዝኒንግ ካፓቢሊቲ ያላቸው ማለት ነው። ከዚህም በተጨማሪ የራሳቸው ሲስተም እንዴት እየሰራ እንደሆነ ኢንተርናል አልጎሪዝሙን ማወቅ ይችላሉ። እንግዲህ እነዚህ ሲስተሞች እስካሁን ጥቅም ላይ አልዋሉም ወይም ወደ ገበያ አልወጡም፣ ለእይታ አልወጡም ማለት እንችላለን። በቅርቡ ይወጣሉ ተብሎ ይጠበቃል። ሌላኛው ስቴጅ ስቴጅ ፋይቭ ነው፣ ወይም አምስተኛው ስቴጅ የምንለው ሰልፍ አዌርነስ ሲስተም ነው። ይህ ስቴጅ በሌላ ስሙ አርቲፊሻል ጀነራል ኢንተለጀንስ ተብሎ ይጠራል። እነዚህ ሲስተሞች እንግዲህ የሰው ልጆች መስራት የሚችሉትን ማሰብ የሚችሉትን በሙሉ መስራትና ማሰብ ይችላሉ ማለት ነው፣ ወይም ከሰው ልጅ ጋር ኢኩቫለንት ናቸው እነዚህ ሲስተሞች ማለት ነው። ስለዚህ ብዙ ፕሮብሌሞችን ሶልቭ ያደርጋሉ ተብሎ ይጠበቃል ማለት ነው። ከዚህ ደረጃ ሊደርሱ የሚችሉ የአርቲፊሻል ኢንተለጀንስ ውጤቶች በቅርቡ በ2024 ከሁለት ዓመት በኋላ ማለት እንችላለን ለእይታ ይቀርባሉ ተብሎ ይጠበቃል። እንግዲህ ለማየት ያብቃን ነው የሚባለው። ስድስተኛ ደረጃ ላይ የምናገኘው አርቲፊሻል ሱፐር ኢንተለጀንስ ነው። ከዚህ ደረጃ ላይ የሚደርሱ ማሽኖች
እንግዲህ ወይም ሲስተሞች ማለት ነው እጅ ከሰው ልጅ ችሎታ በላይ ይልቃሉ ወይም ይችላሉ ማለት እንችላለን። የሰው ልጅ ስካውን ሊፈታቸው ያልቻላቸውን ችግሮች የሚፈቱ ማሽኖች ይመጣል ተብሎ የሚጠበቀው እዚህ ደረጃ ላይ ነው። ለዚህ ለምሳሌ አሁን ላይ ረሃብ ችግር ነው ዓለም ላይ፣ የዓለም የሙቀት መጨመር ችግር ነው። ስለዚህ እነዚህን ችግሮች በቀላሉ ሶልቭ ያደርጋል ተብሎ የሚታሰቡት ማሽኖች ወይም ሲስተሞች ስድስተኛው ስቴጅ ላይ ይገኛሉ። እነዚህም በ2029 አካባቢ ወይም በ2030 አካባቢ ለጥቅም ይውላል ተብሎ ይጠበቃል። እንግዲህ አሁንም ለማየት ያብቃን። የመጨረሻው እና ለማመን የሚከብደው የአርቲፊሻል ኢንተለጀንስ ውጤት ስቴጅ 7 ላይ ነው የምናገኘው። እንግዲህ ይህ ስቴጅ ሲንጉላሪቲ ኤንድ ትራንሲደንሲ ተብሎ ይጠራል። ይህ ሲስተም ወይም ማሽን በቀላሉ ለማስረዳትም ይከብደኛል፣ እንዴት እንደምገልጸውም አላቅም። ምክንያቱም ሲስተሙ በራሱ ከሰው ልጅ ኢማጂኔሽን በላይ ነው። ጀስት ምንም እንከን የሌለበት ሲስተም ማለት ነው። እያንዳንዱን ነገር ያለ ምንም እንከን መስራት የሚችል ነው። ይህ ሲስተም ለሰው ልጆችም አደጋ ነው ተብሎ ይታሰባል። ምንም እንኳን ይህ ሲስተም ሪሊ ይሰራ ላይሰራ የሚለው ሌላ አጠያቂ ኮንዲሽን ቢሆንም፣ ግን ከተሰራ እዚህ ሌቭል ላይ ከደረስን ለሰው ልጆች በጣም አስቸጋሪ ይሆናል ተብሎ የሚታሰብ ቴክኖሎጂ ነው። ስቴፈን ሆኪንግ እንግሊዛዊ ሳይንቲስት በሆነ ሰዓት ላይ የሰው ልጆች እዚህ ወይም ማሽኖች እዚህ ሌቭል ላይ የሚደርሱ ከሆነ የሰው ልጆች ህይወት ያበቃለታል ብሏል። እንግዲህ በሆነ ሰዓት ላይ የተናገሩ ንግግር ነው። ስለዚህ እነዚህ ማሽኖች የሰው ልጆችን አጥፍተው የራሳቸውን ዓለም ወይም የራሳቸውን ህይወት ይመሰርታሉ ብሎ ነው የተናገረው። ስለዚህ እነዚህ ቴክኖሎጂዎች ደግሞ ለየት የሚያደርገው በ2045 ወይም በአጭር ሰዓት ውስጥ ነው። በ2045 ማለት ኦልሞስት ከአንድ 20 ዓመት በኋላ ሀፕን የሚያደርጉ ቴክኖሎጂዎች ናቸው ማለት ነው። እንግዲህ እስኪ የምናይ ነው የሚሆነው። ስለዚህ የአርቲፊሻል ኢንቴሊጀንስ ሌቭሎች እነዚህን ይመስላሉ። እሺ አሁን ደግሞ በሰቨን ሌቭልስ ኦፍ አርቲፊሻል ኢንቴሊጀንስ ማቹሪቲ የሚለው እናያለን። እነዚህ ማቹሪቲም አሁን ሰባት ናቸው። ከቅድሙ ከሌቭል ጋር ማገናኘት እንችላለን። እንግዲህ የመጀመሪያው ስቴት ወይም ሌቭል ማለት ነው ሌቭል ኦፍ ማቹሪቲ ፐርሴፕሽን ነው። ፐርሴፕሽን ማለት ምንድን ነው? ፐርሲቭ ማድረግ ማለት ነው። ወይም የሆነን ነገር ኢንቫይሮንመንት ሊሆን ይችላል፣ የሆነን ስቴት ሊሆን ይችላል፣ አንደርስታንድ ማድረግ ሊሆን ይችላል። ስለዚህ ፐርሲቭ ማድረግ ነው። ስለዚህ ይሄ ሌቭል ላይ ወይም የዚህ ማቹሪቲ ሌቭል ላይ ሊመልሰው የሚችል ጥያቄ ዋትስ ሃፕኒንግ ነው፣ አሁን ምን እየተካሄደ ነው የሚለውን አንሰር ማድረግ አለበት። ለምሳሌ ዌዘር ሞኒተሪንግ ሲስተም ከሆነ ኤአይ ሲስተማችን፣ ስለዚህ እዚህ ሌቭል ላይ በሴንሰሮች ቴምፕሬቸሩን ሂሚዲቱን ፐርሲቭ ማድረግ አለበት ማለት ነው። ፐርሲቭ ማድረግ አለበት። ሁለተኛ ላይ የምናገኘው ኖቲፊኬሽን ነው። ኖቲፊኬሽን ላይ ወይም ስቴጅ ቱ ላይ ማለት ነው ዋት ዱ አይነድቱ ነው፣ ምንድን ነው ማወቅ ያለብኝ የሚለውን ይመልሳል ማለት ነው። ስቴጅ ስሪ ላይ ደግሞ ሳጀሽን ነው ወይም ሪኮመንዴሽን ማለት ነው። ስለዚህ ዋት ዱ ዩ ሪኮመንድ የሚለውን አንሰር ያደርጋል። አራተኛ ላይ አውቶሜሽን ነው። አውቶሜሽን ማለት ምንድን ነው? አንድ ስራ ኮንቲኒዩስሊ አውቶሜት ማድረግ ነው ወይም ኦፕሬት ማድረግ ነው። እዚህ ስቴጅ ላይ ወይም እዚህ ኤአይ ማቹሪቲ ሌቭል ላይ ምን ሊመልስ ይችላል? ዋት ሹድ አይ ኦልዌይስ ዱ፣ በተደጋጋሚ ምንድን ነው ልሰራ የምችለው? ለምሳሌ የሆነ ሩም ሞኒተሪንግ ከሆነ ወይም ሆም ሞኒተሪንግ ከሆነ የዛን ቤት ቴምፕሬቸሩን ሂዩሚዲቲውን ሴንስ እያደረገ ምን ማድረግ አለበት? አውቶሜት ማድረግ አለበት ማለት ነው። ስቴጅ ፋይቭ ላይ ፕሪዲክሽን ነው። ምንድን ነው ሊመልሰው የሚችለው ጥያቄ? ዋት ካን አይ ኤክስፔክት ቱ ሃፕን። ለምሳሌ ከአንድ ቤት ውስጥ ያለውን ወይዘር በማየት ኮንዲሽን በማየት በቀጣይ 30 ደቂቃ ውስጥ ሊፈጠር የሚችለውን ነገር ፕሪዲክት ማድረግ አለበት ማለት ነው። ስቴጅ ሲክስ ላይ ወይም ኤአይ ማቹሪቲ ሲክስ ሌቭል ላይ ፕሪቬንቴሽን ነው። ፕሪዲክት ያደረገው ነገር ለምሳሌ ስቴጅ ፋይቭ ላይ መጥፎ ከሆነ ያንን ፕሪቬንት ማድረግ አለበት። ስለዚህ ፕሪቬንቴሽን ስቴጅ ነው። እዚህ ላይ ሊመልሰው የሚችለው ጥያቄ ዋት ካን አይ አቮይድ፣ ምንድን ነው አቮይድ ማድረግ ያለብኝ ነው ማለት ነው። መጨረሻ ስቴፕ ሰቨን ላይ ሲቹዌሽናል አዌርነስ ነው። ሁሉን ነገር ያውቃል ማለት ነው። ስለዚህ እዚህ ላይ ዋዱ አይነድ ቱ ዱ ራይት ነው። ስለዚህ አሁን ላይ ምን መስራት አለብኝ የሚለውን ኩዌሽን አንሰር ያደርጋል ማለት። ስለዚህ እነዚህን ስቴጆች ወይም ሌቭሎች ኤአይ ማቹሪቲ ብለን እንጠራቸዋለን ማለት ነው።